ጊዜ ምንም ማጠፋው እሷን በማስታመም ስለሆነ ኦክሲጅን ነው የሚቸግረን ማስሞላት። ያው እናቴን ልዳ በማለት እንደ ሰው ያው ጫገለት አረባ ገሪዳ ነበር። ሰባ አንድ ሰው በሚረዳ ነገር ነው ኦክሲጅንም የምንሞላው። እኔ መስራት ነው የምፈልገው፣ እየሰራው እናቴ መርዳት ነበር የምፈልገው፣ ግን ያ ነገር ተቋረጠ። እሱ ያግዘኛል፣ ግን የኔን ህይወት እንዲገጥሞ አልፈልግም። ሲቻል ከሰፈር እናሰባስባለን እ በቃሽ ምንም አሁን ገቢ የላትም። ቁጭ ብላ ነው እሳቸው የሆነ ነገር ተፈጥሮልን ሰርቼ እናቴ ፍላጎቷን ባሟላላ ደስ መስራት እየቻልኩኝ ማኖር እየቻልኩኝ እኔ ጠባቂ መሆኑ በቃ ውስጤን ይረብሸዋል። በኢየሱስ ቃል እያራቀመ አንዳንዴ ኦክሲጅኑ ይዘጋዋል እንዳያልቅብን ወጪ ስለሚበዛ ስሜ ህይወት ካሳ ይባላለው። ለጊዜው አልሰራም ስራ፣ እሷ ስለታመመች እሷ ማስታመም ስራ ላይ እንትን ያለሁት። እሷ ወላጅ እናቴ ናት። ያጋጠማት የሳምባ ኬዝ እና የልብ እና ቮልተር አለባት። እዚህ ጋር አስም በሽተኛ ናት፣ ኦክሲጅን ተጠቃሚ ናት። በአሁኑ ሰዓት ላይ በቃ በኦክሲጅን ያለችው እሱን ነው የምትጠቀመው። አሁን ችግር የገጠመን ኦክሲጅን ማስሞላት በጣም እየከበደን የመጣው ማለት መጀመሪያ ራሴ ሞላ ነበረ። ከአረብ ሀገር ስለተመለስኩኝ ባለኝ አቅም አስታመማት ነበረ፣ ኦክሲጅኑ ምኑንም አስታመም ነበረ። አሁን ግን ስለማልሰራ ገቢ ስለሌለኝ ጊዜ ሁሉ እሷ ማስታመም ነው። የኦክሲጅን ችግር ነው ያለብን። በመድን ትታከማለች፣ ህክምና ነፃ ህክምና ነው። ኦክሲጅን ግን ከፍለን ነው። በየሶስት ቀኑ አራት ቀኑ ነው የሚያልቀው። በቃ ካለ ኦክሲጅን መተንፈሳችንም በአሁኑ ሰዓት እና ያንን ለመግዛት አቅሙም እኔም በቃ ስራም ስለሌለኝ ጊዜ ምን ማጠፋው እሷን በማስታመም ስለሆነ ኦክሲጅን ነው የሚቸግረን ማስሞላት። እኔ ዳኛቸው ጌታቸው ይባላል። እዚሁ ተወልጄ ተክልዬ አካባቢ ተወልጄ ያደኩኝ። ያው እኔ አንዳንዴ እንደ በሽታ ስለሆነ እንጂ ለፍተው ነው የሚኖሩት የነበረው። በእንደዚህ አኳያ ልጆታ ያው እንግዲህ አንድ ልጅ ነው ያለቻቸው አይተሻ። ከዛም በኋላ ልጅቷም ያው ከትምህርቱ ይልቅ እና ያው የሆነ ራሷን ስታቅ ያው እናቴን ልዳ በማለት እንደ ሰው ያው ውጭ ሀገር እንትን አረብ ሀገር ሄዳ ነበረ ከአንድ ሁለት። ከዛ እያለች ያው እናትየው ደግሞ መጨረሻ ላይ አልጋ ላይ ሲወድቁ በቃ ምንም ያላትን እዛ የሰራችውን ብር አጠራቅማለች ማለት አልችልም፣ ግን ያው እሳቸውን ነበር የምትረዳው። ያለው ነገር ይሄ ነው። በፊት እኔ ነበረ ምረዳት አረብ ሀገር ሰራ ነበረ እና መታመሟን ሳቅ 2009 ላይ ወደ ሀገር ተመለስኩኝ እና ኦክሲጅን ነው በቃ የሚያስፈልጋት ሲባል ባለኝ አቅም ኦክሲጅኑን እየተጠቀምን ነን። ሶስት ነን፣ እኔ ብቻ ነኝ ልጇ፣ የኔ ልጅ አለ፣ ሶስት ነን እና ቆርቆሮ ውስጥ ነበረ የምንኖረው። እሱ ደግሞ የባሰ በሽቷን ያባብስባት ነበረ። አጋጣሚ አሁን ዶክተር ሊያ አይታው ቤቱም እየተሰራልን ያለው በዚህ ህይወታችን በቃ በዚህ ነው ያለው። እኔ ምንም አልሰራም ስራም የለም በቃ እና ቤተሰብ አንዳንድ ሰው በሚረዳን ነገር ነው ኦክሲጅንም የምንሞላው። አራት አመት ግን ራሴ ነኝ ችያት የኖርኩት። ኦክሲጅኑንም ህክምናውንም ራሴ ነበረ የምከታተላት። አሁን ላይ ግን በቃ ገቢ ስለሌለኝ ማስታመሙ እየከበደኝ ነው። ኦክሲጅኑን መሙላት በጣም ከብዶኛል በአሁኑ ሰዓት። ስሜቱ በጣም ከባድ ነው። ማለት ራሴ ሰርቼ ስለማኖራት ለእኔ ይቀለኝ ነበረ መጀመሪያ። አሁን ላይ ግን እንደዚህ የሰው ፊት ማየቱ በጣም ይከብዳል። መስራት እየቻልኩኝ አልሰራም፣ ይከብደኛል። እሷን ጥሩ መሄድ ኦክሲጅን መዝጋት አለ፣ ኦክሲጅን መክፈት አለ። ጥለሻት አትወጭም፣ የተወሰነ ሰዓት ብትወጪ ነው እንጂ ኦክሲጅን መክፈት አለ፣ ችግሮች አሉና በጣም ከባድ ነው። እኔ መስራት ነው የምፈልገው፣ እየሰራው እናቴ መርዳት ነበረ የምፈልገው፣ ግን ያ ነገር ተቋረጠ። በቃ እኔ ወጥቼም እንደ በፊቱ መስራት አልችልም እና የሰው እጅ ማየት በጣም ከባድ እኔ ከብደኝ። እሱም ያ ስሜት እንትን ይልበታል። ህክምና ስንሄድ ይዘናት አብረን ነው የምንሄደው። ኦክሲጅን እሱ ነው ይዞ የሚመጣው። አንዳንዴ ከትምህርት ይቀራል። በቃ እሱም እንትን እየተቋረጠበት ነው ትምህርቱም። ከኔ ጋር እኔን በማገዝም የእሱም ህይወትም እየተበላሸ ነው ግን ያው በቃ እና ስለሆነች
እየተቋቋም ነው እየሰራ ነው ሁላችንምና እንዲማር ፈልጋለሁ ልጅ ወደኔ እንትን እንዳዘነብለኝ እንዳይኝ አልፈልግም ማለት የኔ ድካም የኔ ልፋት እንዳይው አልፈልግም እሱን ተምሮ ሌላ ነገር ጥሩ ደረጃ ቢደርስልኝ ፈልጋለሁ ግን ጊዜውን ከኛ ጋር ያጠፋ ነው እሱ ከከምናም ለሊት ሲያማት ምንም ሲል አብረን ነው በቃ እሱ ያግዘኛል ግን የኔን ህይወት እንዲገጥሞ አልፈልግም ማለት እኔ ብዙ ነገር ያጣው ስለሆነ ጊዜን ሁሉ መስራት እየቻልኩኝ እዚሁ ጊዜን ስላጠፋ ያጠፋውን ስለሆነ የኔ ህይወት እንዲገጥሞ አልፈልግም አንድ በሽታ ብቻ ታሙ አልጋ ላይ ያሉ እንዳይመስልሽ አይተሻቸዋል እንቅርታ ሌላም በሽታ ተደራቢ በሽታ አለባቸው ይሳቸው እንትን በጣም እንጃ እኔ ማንም ላይ እንዲደርስ አልፈልግም ባልባችሁ ህይወት ላይ ማለት ነው ግን ምን አለ ተሰማኝ ለምትይኝ ማንኛውም ሰው ቢሆን የሰው ፍጡር እኔ እንደዚህ አይነት ነገር ብታይ ከማዘን እናንተን ልብ ከመሰበር ሌላ ምንም ምታርጉ ይለም ግን አቅም ኑሩን የቻልነውን ነገር ያው ቀደም የሆነ ነገር ገልጻልሻለች ሲቻል ከሰፈር እናሰባስባለን ገባሽ ምንም አሁን ገብ የላትም ቁጭ ብላ ነው እሳቸውን እየጠበቀችው ያለች የቻልነውን አል እያሰባሰብን አንዱም በቀይን ወይን ኢየሱስ ቀን አራት ቀን ሲሆን 500 ብር የሚሸፈንልን አለ ያ ነገር እያደረገን ያለ ነው እና በጣም በልብ መሰበርም ከልክ በላይ ማንን እንጃ ምን ብዬ ለመግለጽ ቃላት አጥራለሁ ልጄ 17 ዓመቱ ነው አሁን ወደ 9 አልፏል እኔ አረብ ሀገር ያለው በቃ ተስፋዬ ሁሉ ይላል ነበር ማለት እናቴን አይቻት ያለውን ህይወቷን አስተካክይላት ተመልሼ ሄድና የራሴን ህይወት እኖራለሁ የሚለው ነገር ነበር ሐሳቤ ስመጣ ግን ሁሉ ነገር ተገላብጦ ነው ያገኘሁት እሷ ኦክሲጅን በቃ ከኦክሲጅን ውጪ መውጣት ሳትችል ስትቀር የኔ ህይወት እዛ ጋር ቆመ በቃ ማንንም ደረጃ ማስበው ነገር ላይ መሄድ አልቻልኩ በቃ እዚሁ ጋር ህይወቴ እዚሁ ጋር ተቆጨ እና እሷን በማስታመም ነው በቃ ጊዜንም አጠፋው ህልሜ ሁሉ በቃ ከሰመ እና ያለሁት በቃ ጊዜንም አጠፋው እሷ ላይ ነው እንጂ በቃ ሌላ አሁን ካሁን በኋላ ማለመው ነገር የለም ማስተላልፈው መልእክት በቃ እናቴም በጣም የምቸገርበት ኦክሲጅን ነው እና ያን ኦክሲጅን ራሴ እንድሞላላ ሰርቼ ማለት ነው ማለት ቁጭ ብዬ ከሰው ጠብቄ ሳይሆን ራሴ የምሰራው ስራ ኖሮኝ እናቴን የኦክሲጅን ፍላጎቷን ባሟላላ ደስ ይለኛል በቃ የኢትዮጵያ ህዝብ ነው የምጠይቀው ራሴን ችዬ እሷን ማኖር ነው የምፈልገው ማለት እኔ መስራት የምፈልገው የነበረው ወጥቼ ወደ ውጭ ወጥቼ ሰርቼ የሰው እጅ ከመታይ ራሴ ሞልቼ ነበር ጥያት መሄድ አልችልም የሚይዝልኝ ሰው የለም እሷን እኔ እዛ ጋር ሰርቼ ለመምጣት ማለት ነው ያ ነገር ስለተቋረጠብኝ በቃ እኔ መስራት ነው የምፈልገው ማለት የሰው ከባድ ነው የሰው ቁጭ ብለሽ መጠበቅ የሰው እጅ ይከብዳል እና የሆነ ነገር ተፈጥሮልኝ ሰርቼ እናቴን ፍላጎቷን ባሟላላ ደስ ይለኛል በጣም በዛን ሰዓት እኔ የሰው እጅም አታይም ነበር ቀጥታ እኔ ነኝ ምልክላት ሰራለሁ ልክላታለሁ በቃ የራሷን ህይወት ትኖር ነበር መጥቼ ግን ገንዘቡም ሲያልቅ ሁሉ ነገርም በሽታውም እየተባባሰ ሲሄድ በጣም ማለት ልቤ ነው የተሰበረው መስራት እየቻልኩኝ ማኖር እየቻልኩኝ እኔ ጠባቂ መሆኑ በቃ ውስጤን ይረብሻል አሁንም ይረብሻኛል ማለት እኔ ቦታ ሰራለሁ አሁን ግን ያንን እድል አላገኘሁት አልችልም ጥያትም መውጣትም ስለማልችል ያ ህይወት ለኔ በቃ ይከብደኛል አሁን ላይ ያለው ህይወት በጣም ለኔ ከባድ ነው ማለት እንደልብ ያላረግላት በፊት በቃ ፍላጎቷን አሟላለ ባለኝ ሰዓት ማለት አዲስ አመት ያው ደስ ይላል ዶክተር ሊያም ቤታችን እየሰራችልን ነው ቆርቆሮ ነበር አሁን ከቆርቆሮ ወደ ብሎኬት እየሰራችልን ነው ያኔ በቃ አዲስ ተስፋ ነገር ያያየን ነው ደስ ይለኛል እኔ እናቴን አሁን ከቆርቆሮ ህይወት ወደ ጥሩ ቤት ውስጥ ይያት በመግባቴ በጣም ደስተኛ ነኝ አዲስ አመትን በቃ በተስፋ እየጠበቅኩት ነው ከሷ ጋር በቃ እድሜዋን ማለት በሽቷን የሚያባብስባት የነበረው ቤት ተቀይሮ አዲስ ቤት በመግባታችን ደስተኛ ነኝ ይሄን ለሚያዩ እንግዲህ እኔ እጃችሁን ቢዘረጉ
አብሱ የተክለ ሃይማኖት አካባቢ ከረዩ ልዩ ስሙ ከረዩ በሚባሉ ቢታይ እንዳለ ችግርተኛ ያለን ይህንን አካባቢ መጥቶ ቢጎበኙና ቢያዩት ደስተኛ። አዎ፣ በወር ወደ ማለት በየአራት ቀኑ 500 ብር ነው የምናመጣው ኦክሲጅኑ። በወር ስታሳዩ ወደ 5000 ምናምን ይመጣል። እሱን በቃ እኔ ባለኝ አቅም ቤተሰብም አስቸግሬ እንደዚህ የሚያውቁኝ ልጆችም የተደረገ ነው ኦክሲጅኗን የምንሸፍነው ማለት ነው። በቃ በህይወታችን በዚህ ነው ያለው። በቃ እኔ የሚያስቸግረኝ ኦክሲጅን ነው። የኦክሲጅን ወጪውን በጣም ለእኔ እየከበደን የመጣው ሌላ አስቤዛችንን እንዳንችል ባለኝ ነገር እንቀሳቀሳለሁ። በቃ ቤት ውስጥ ውሃም ሸጠን የሆነ ነገር አድርገን የዕለት እንጀራችንን እናሸንፋለን። ትንሽ የሚከብደኝ ኦክሲጅን ነው። ቢያንስ ኦክሲጅን ወጪ አለው፣ እስከ 5000 ብር አለ በየሶስት ቀን በየአራት ቀኑ። አንዳንዴም ኦክሲጅኑን እንዘጋዋለን እንዳያልቅብን ማለት ነው። ወጪው ስለሚበዛ የታክሲ እንከፍላለን፣ የራሱ የሚከፈላለው ያ ነገር እንትን እንዳይል እንዘጋዋለን። ሌሊት ላይ አንዳንዴ እንዘጋዋለን፣ ሲያፍናት እንከፍተዋለን። ያ ወጪን ለመቀነስ ማለት ነው። ቀይ ነው ያለው።